የሽግግር ፍትህ በተለይም በሽግግር ላይ ያሉ ሀገራት ህዝቦች ከነበሩበት ግጭት እንዲሁም ከደረሰባቸው ግፍና ሰብአዊ መብሰቶች ወጥተው ወደ አዲስ ሰላማዊና አብሮነት ጉዞ ለመጀመር የሚደረግ የፍትህ ክዋኔ አይነት ነው አንዳንድ የአፍሪካ ሀገራት የሽግግር ፍትህን ከነበሩበት ማህበራዊና ፖለቲካዊ ቀውስ ተላቀው የተሻለ ነገን ለመገንባት የተጠቀሙበት ሲሆን ከእነዚህም ውስጥ ደቡብ አፍሪካ ና ጋምቢያ ተጠቃሾች ናቸው በኢትዮጵያም ባለፉት ጊዜያት የተፈጸሙ የሰብአዊ መብት ሰቶችና በደሎችን በሽግግር ፍትህ ሂደት ለመሻገር ሂደቱን ማስፈጸም የሚያስችል ብሔራዊ ሽግግር ፍትህ ፖሊሲ ቅድመ ዝግጅት ተጀምሯል በጉዳዩ ላይ ጥልቅ ምርምር ያደረጉት የደቡብ አፍሪካ ና ጋምቢያ ምሁራን ከኢዝያ ጋር ባደረጉት ቆይታ ኢትዮጵያ ከሀገራቱ የምትቀስማቸው የሽግግር ፍትህ ሂደት ክዋኔ ተሞክሮች እንዳሉ ጠቅሰዋል በደቡብ አፍሪካው ፍሪታውን ዩኒቨርሲቲ የፍትህና እርቅ ኢንስቲትዩት ኃላፊ ና በአፍሪካ ጥናትና ምርምር የካበተ ልምድ ያላቸው ፕሮፌሰር ቲሙሪቲ በአፍሪካ ሽግግር ፍትህ ዙሪያ ጥልቅ ምርምር አድርገዋል ኢትዮጵያ ታሪካዊና የአፍሪካ ተምሳሌት ናት የሚሉት ፕሮፌሰሩ የገጠማትን ችግር ለመፍታት የሽግግር ፍትህ ሂደት መጀመሯን አድንቀዋል ፍትህ ሂደት ግጭት ውስጥ የነበሩና ለሰብዊ መብት ሰት የተጋለጡ እንዲሁም መልከ ብዙ ውጥረት ውስጥ ለነበረ ህዝብ ዘላቂ ሰላም ለማረጋገጥ ያለፉትን ውጥረት ለማርገብ ና የጋራ ጉዞ ለመትለም በአካታጅ ፍትህ እንዲሁም በአዳዲስ ተቋማት በመገንባት አንድነቱ የተጠበቀ ማህበረሰብ ለማስቀጠልና ወደፊት ለማራመድ ወሳኝ ጉዳይ ነው ጋምቢያዊ ዶክተር ባባ ጋሌ ጃሎ በቀድሞ የጋምቢያ ፕሬዝዳንት የሀያ ጃሜ ዘመን መንግስት ለ22 ዓመታት የተፈጸሙ ግፎችን በሽግግር ፍት ሂደት የፈታው የእውነት እርቅና ካሳ ኮሚሽን ዋና ጸሐፊ ነበሩ ሽግግር ፍትህ አስፈላጊነት በተለይም ኢትዮጵያን ለመሰሉ ሀገራት አጠያቂ አይደለም ይላሉ እንደ ህዝብ ካሳለፍነው ቁስል ለመፈወስ ሁነኛ መፍትሄ ነው በተለይም ኢትዮጵያን መሰል ግጭቶችን ያስተናግዱና ሰብአዊ መብት ጥሰቶች የተፈጸመባቸው ሀገራት ያለፈውን ነገር እልባት መስጠት አለባቸው ስለዚህ በደሎችን ማስታረቅና ወደፊት መራመድ ግድ ይላል በኢትዮጵያም የሽግግር ፍትህ ሂደት ለማድረግ እንቅስቃሴ መጀመሩ ትልቅ እርምጃ ነው ሁለቱ ምሁራን የሀገራቸው የሽግግር ፍትህ ተሞክሮ ለኢትዮጵያ የተሻለ ልምድ እንደሚሰጥ ያምናሉ ደቡብ አፍሪካ አፓርታይድ ባርነትና ቅኝ ግዛት የጭቆና ስርዓት ነጻ ስትወጣ ስርዓቱ በጥቁሮች ላይ ለፈጸመው ግፍ በማህበራዊ ኢኮኖሚያዊ መገለል ና ብዝበዛን መልክ ለማስያዝ ሽግግር ፍትህ ሂደት ተግብራለች በተመሳይ በጋምቢያ አምባጋነን መንግስት የተፈጸሙ በደሎችን መልክ ለማስያዝ የተቋቋመው የእውነት እርቅ ሰላምና ካሳ ኮሚሽን ዜጎች እውነቱን እንድረዱ በዳዮች እንዲጠየቁ ሰላምና ተበዳዮች እንዲካሱ የሚያስችል ሰነድ ለሀገሪቱ መንግስት ማቅረቡን ይገልጻሉ ፕሬዚዳንት ኔልሰን ማንዴላ ስልጣን ሲይዙ ጳጳስ ዴዝሞን ቱቱ መሪነት እውነትና እርቀ ሰላም ኮሚሽን ተቋቅሞ ሽግግር ፍትህ ተደርጓል በአፓርታይድ ስርዓት የተፈጸሙ በደሎች እውነትን በማፈላለግ ተበዳዩን ህመን በማከም የህዝቡን ቀጣይ ጉዞ ለማመቻቸት አካታች የሽግግር ፍትህ ተከናውኗል ይህ የእውነትና እርቀ ሰላም ኮሚሽን ዛሬም የአፈጻጽም ክፍተቶች ቢኖሩበትም የደረሱ ሰብዊ መብት ጥሰትና ግፎች ሰንዶ ህዝቡ እውነታውን እንዲያውቅ አስችሏል የጥፋት ተዋናዮች የህግ ተጠያቂነት እንዲረጋገጥ ከድርጊታቸው እንዲጸጸቱ እንዲሁም ተበዳዮች እንዲካሱ የሚያደርግ ነበረም የሽግግር ፍትህ ሂደቱ ያስተሳሰብ ሽግግር እንዲኖር ለጋምቢያ ህዝብ ጠቅሟል ምሁራኑ ኢትዮጵያ ለማድረግ ያሰበችው የሽግግር ፍትህ ሂደት ከአፍሪካ ህብረት የሽግግር ፍትህ ፖሊሲና የሀገራትን ልምድ የተቀመረ አካታች ተበዳዮችን የሚክስና ሀገርና ህዝብ ወደፊት የሚያሻግር አግባብ እንዲፈጸም አስተያየታቸውን ጠቁመዋል እዚህ የተገኘ ነው ያለንን ተሞክሮ ለማጋራት ነው ከኢትዮጵያ መንግስት ፍትህ ሚኒስቴር በኩል የሽግግር ፍትህ ፖሊሲ ቀረጻ ላይ ሀሳባችንን እናካፍላለን ለእኔም ይመስለኝ ትናንት የተፈጸሙ ሰብአዊ መብት ሰቶችን በቅጡ ለይቶ ተበዳዮችን እንደ ግለሰብ ና ማህበረሰብ አእምሯዊ ስለ ንቦናና ለአካላዊ ጉዳቶች ካሳ በመስጠት ወደፊት እንዴት መሄድ እንችላለን የሚለውን ልብ ማለት ይገባል የግጭት ተጎጃ አካባቢዎችን ጨምሮ በሁሉም የኢትዮጵያ ክፍል አሳታፊ በሆነ መልኩ ከተደረገ ለዘላቂ ሰላም ግንባታ ይጠቅማል ማህበረሰብ አቀፍና ሀገር አቀፍ ሽግግር ፍትህ ሂደት ወደፊት ለመራመድ ይበጃል ጥሪ የማያቀርበው ጉዳይ ቢኖር የሽግግር ፍትህ ሂደቱ አካታችና አሳታፊ ምክክል እንዲደረግ ነው ሁሉም አካል የሚሳተፍበትና በግልጽ ሂደቱን የሚረዳበት እንዲሆን ማስቻል ነው ይህም ለሁሉም የሽግግር ፍትህ ሂደት እጅግ ጠቃሚ ነው ለዚህ ደግሞ ምሁራኑ ያላቸው ልምድና ተሞክሮ ለሚመለከተው አካል እንደሚያጋሩም አረጋግጠዋል